ብላ ሰው አንዱ ጢጢ ብሎ ነው። አንተ ተርፎ ከቁርስ አልፎ መዛህን ክትፎ በልተ ጠጥተ ለጤና ሰክረ ከመንሰደዘን አንተ ተርፎ ከቁርስ አልፎ መዛህን ክትፎ በልተ ጠጥተ ለጤና ሰክተ ገመድ ስትዘል ቁርሱን እሚዘል ህዝብ እንዳለ ታውቃለ በታውቅም ቻፓት ለቅም መላጣ አትበሉ መላጣ ክብር ነው መላጣ አትበሉ መላጣ ክብር ነው አባይ ነው ገደበው ራሰ በራ ነው አባይ ነው ገደበው ራሰ በራ ነው አቂሽ ነኝ ከመቂ ጠጭልኝ ጭማቂ አትጨናነቂ ተጨናንከሽም አጣቂ ራስን ጠብቂ አሉ ከጅማ አንድ አንድ ገገማ ይልሻል ቴዲ አፍሮ አይቀርም ታስሮ የዘፋኝ ኩሩ ኤፍሬም ታምሮ ዘፈኑ የረቀቀ አስቴር አወቀ ዘፈኑ የነገሰ ጥላውን ገሰሰ ዘፈኑ ያረጀ መልካሙ ተበጀ የዘፋኝ ጨምላቃ ጥላዬ ጨዋቃ የሚባል ነበረ ከነስሙ ጨምላቃ የዘፋኝ ኩነስነስ ወይም ለከስከስ ፀሐይ ዮሐንስ ነው አይደበበ ተደባደበ አሁን ግን በጣም ደደበ እያሉት ነው አበበ ተካ ጭቃ ቦካ እዛ አሜሪካ አበበ ተካ ሲያቦካ ሰለሞን ተካ ይለጥፋል የዘፋኝ አንገሽጋሽ አረጋኝ ወራሽና ተፈራ ነጋሽ አረጋኝ ወራሽ ንባስ ነው ዘመድ የሚለውን ክርስ ይሰራ ጎሚስታ ነበር የሚሰራው አረጋኝ ከጣሚ ሆኖ ባይገን እንኳን ስም Yonzo